سكن سكن كاسكاس يا وجن دم كنتون دايفر سكن سكن كاسكاس حسبني بيت يا بطان دندر يا باش كركر بقاط ندو يا بطاتشي وكتوات ندو كادزاش اسكال كوركن تناش كركر تزرق كن تكام كن فرنسا بيزو عيد حسب فيسون كوزو يا وجن دم كنتون دايفر تناش كركر يا بس በሀገራችን ኢትዮጵያ የመንገድ ላይ ትራፊክ አደጋ የዜጎችን ህይወት ባላሰቡት መንገድ በከንቱ ማስቀረትን ጨምሮ ከባድና ቀላል ያካል ጉዳት እንዲሁም በንብረት ላይ እያደረሰ ያለው ጉዳት አሁንም ድረስ እንደቀጠለ ይገኛል። ለዚህ አደጋ መድረስ ብዙ ምክንያቶች ቢጠቀሱም ፍጥነት ጠጥቶ ማሽከርከር እንዲሁም ትግስት ማጣት ለግረኛ ቅድሚያ መከልከል በዋናነት ይጠቀሳሉ። سلام تناستلن ود يترافيك دننت ፕሮግራም ተከታታዮች በዛሬው ቅኝታችን በከተማችን አዲስ አበባ አንዳንድ አካባቢዎች ተዘዋውረን እየደረሰ ያለውን የትራፊክ አደጋና መንስኤዎቻቸው ላይ ትኩረት አድርገን የጥንቃቄ መልእክቶችን ወደ እናንተ እናደርሳለን። አብሮነታችሁ አይለን። Seven bet ya botan sakan sakan kas kas ya wagan dam kentun dayfer sakan sakan kas kas የመንገድ ላይ ትራፊክ አደጋ የዜጎችን ህይወት ከመንጠቅ ባሻገር ያደጋ አድራሹንም ሆነ አደጋ የደረሰበትን ግለሰብ ቤተሰብ የሚበትን የሀገሪቱን ኢኮኖሚ ክፉኛ የሚጎዳ አስከፊ ጉዳት መሆኑን ለቃለ መጠይቅ የተባበሩን አካላት ተናግረዋል። ትራፊክ አደጋ እንደሚታወቀው በሀገራችን ብሎም በከተማችን የትራፊክ አደጋ ቀን ከቀን አመት ከአመት እየጨመረ የመጣ አንገብጋቢና አሳሳቢ ቁልፍ ችግራችን ሆኗል ማለት ይቻላል። ገዳይ ከሚባሉ በሽታዎች ቁጥር አንዱ የትራፊክ አደጋ ወስዶታል። ያው ከባድ መሆኑ ያው የሚታይ ነው። የትራፊክ አደጋ ማለት እንግዲህ በጣም አስከፊ ነው። በጣም የመጨረሻ አስከፊ የሆነ አደጋ ነው። በጣም ብዙ ወጣቶችን ብዙ ሰዎችን የቀጠፈ አደጋ ነው። በአመቱ ቢያንስ በጣም ብዙ ሺህ ሰዎች ይሞታሉ ቢያስባለው ከፍጥነት በላይ በማሽከርከር የሚመጣ ነው የሚመስለኝና ከጥንቃቄ ጉድለት ነው አብዛኛው የትራፊክ አደጋ የሚመጣውና እኔ እንዳጋጣሚ አጎቴ በዛ በጣም ወደው አጎቴ በትራፊክ አደጋ ነው ያጣውትና በጣም አስከፊ አደጋ ነው። በግልጽ በጣም የሚፈጸም አደጋ ነው። በራሳችን ጥንቃቄ ጉድለት በሁለተኛም ወገን ጥንቃቄ ጉድለት የሚከሰት አስከፊ አደጋ ነው። ይሄ ምንድነው ወጥቶ መቅረት ማለት ነው። አጋጣሚ ለስራ ሰው ለስራ ወጥቶ ውጪ የሚቀርበት ሰው ለትምህርት ሄዶ ውጪ የሚቀርበት ቤተሰቡ ብዙ ነገር እያሰበ እየጠበቀ የሚቀርበት ሁኔታ ስለሆነ ይሄ በጣም አስከፊነቱ በጣም ይከፋ ነው። አስከፊ የሚያደርገው ምን ነው? ሳይታሰብ ሳይታለም የሚፈጸም አደጋ ነው። አደጋው በጣም እየጨመረ ነው ማለት እንችላለን። አሁን ለምሳሌ እኔ በአደጋው ምክንያት ባለቤቴም ማለት ነው አጥቼ ለለቅሶ መጥቼ ነው እዚህ አዲስ አበባ ነዋሪ ውስጥ ያለሁት ማለት ነው። እና መኪና አደጋ በጣም አስጊ ነው።
تسافر بإجرانيا مهنة أشكر كاريوش بزون جزيت إنكاك بيارغونا سابين ما استاتم فلقو ለመንገላይ ትራፊክ አደጋ መከሰት በርካታ ምክንያቶች ይተከሳሉ። በከተማችን አዲስ አበባ ከተቀመጠው የፍጥነት ወሰን በላይ ማሽከርከር አደጋው ይበልጥ እንዲጨምር ካደረጉ ምክንያቶች አንዱ እንደሆነ ይነገራል። በ50 የሚባለው ቦታ በ80 በ90 በ100 እዚህ መስመር ላይ አሁን በ100 በ120 በ140 ሲነዳ ታያለ። ይሄ በጣም ከባድ ነው። ብዙ ጊዜ የሚደርሱ አደጋዎች ስናያቸው በቃ ፍጥነትን መቆጣጠር ባለመቻል ነው። ድንገት እንሰሳዎች ይገባሉ። ህጻናት ትምህርት ቤት ከማዶ ማዶ እየተሻገሩ የሚማሩ ተማሪዎች አሉ። ትልልቅ እናቶች፣ አዛውንቶች፣ ሽማግሌዎች አሉ። እነዚህን ሁሉ ለመጠበቅ ፍጥነትህን በተቀመጠልህ የፍጥነት ወሰን መሰረት ማሽከርከር ከቻልክ ይሄን ሁሉ አደጋ መቀነስ ትችላለህ። አንድ አባባል አለ፣ እንኳን ደህና መጡ እንጂ እንኳን በቶሎ መጡ የሚል መስሪያ ቤት የለም ይባላል። እና ያ ማለት ምን ማለት ነው? እዛ መስሪያ ቤት ስትሄድ እንኳን ደህና መጣ ብሎ ነው እንጂ አንተ ስለፈጠንከለት እዛ ጋር ለሱ ምንም የሚጠቅመው ነገር የለም። ስለዚህ በተረጋጋ በሰከነ መንፈስ አሽከርካሪዎች ተጠቅመው ካሰቡበት ይደርሳሉ ብዬ አስባለሁ። 30 የሚባለው ያው በመክንያት ነው። በቃ ቀስ ብሎ ማሽከርከር፣ በቃ የደር ምን ሄድበት ቦታ ቀስ ብለን እንደርሳለን። በቃ ቀስሎ ቢያሽከረክር አሽከርካሪ ጥሩ ነው ብዬ ነው እንደኔ ማስበው። አሽከርካሪዎች ሁሌም አስተዋይ መሆን ይኖርባቸዋል። አሳባቸውን ከሚሰርቅ ድርጊት መቆጠብም አለባቸው። አስተውሎትን ከሚያዛቡ ነገሮች መካከል ደግሞ መጠጥ ዋነኛው ነው። በተለይ አደጋ፣ ከባድ አደጋ፣ ከባድ የመገልበጥ አደጋ፣ የህይወት አደጋ የሚፈጸመው ጠጥቶ በመሽከርከር ነው። ሌሊት ፖል ላይ የመውጣት ኮሪደር ላይ የመውጣት የአንጸባራቂ ድልድዮች ውስጥ የመግባት እነዚህ አይነት ነገሮች በጣም የሚከሰቱት ማታ ጠጥቶ በማሽከርከር የሚያሽከረክሩ አሽከርካሪዎች ናቸው። ጠጥቶ ማሽከርከር ያው በህጉም የለም። በተሻለው አቅም ሰው የሚዝናናም ከሆነ ሲዝናና ሹፌር ይዞ ቢዝናና ጥሩ ነው። ጠጥቶ አለማሽከርከር ነው፣ አደጋንም የሚቀንሳል። በብዙ አይነት መንገድ ራስን መከላከል ይቻላል። አሁን ስናሽከረክር ስንነዳ ቤተሰብን ታሳቢ አድርገን፣ ጓደኛ ዘመድን ታሳቢ አድርገን አደጋ የምናደርስበት ሰውም እንደዛው ቤተሰብ ያለው ሰው ነው። እኛ ጋርም አደጋ ቢደርስ ያው ተመሳሳይ ነገር ስለሆነ ስንጠጣ በኃላፊነት ቢሆን ቢቻል ስንዝናና ልካችን ገደባችን እናውቀን ሹፌር ይዘን ብንዝናና የተሻለ ነው የሚሆነው። ግን መጠጥ ሲጀመርም በአግባቡ መጠቀም ነው የሚያስፈልገው። በደመራ ዋዜማና በእንቁጣጣሽ ዋዜማ ሌሊት ከዘጠኝ ሰዓት በኋላ በመጠጥ ጋር በተያያዘ ሁለት ተሽከርካሪዎች ናቸው ተገልብጠው የሞት አደጋ የደረሰው። ስለዚህ አደጋው አሁንም አለ። ጠጥቶ ማሽከርከር ተገቢ አይደለም። ምክንያቱም አንድ ሰው ሲጠጣ ራሱን ይስታል፣ ማስተዋሉ ይቀንሳል። ስለዚህ በትንሿ በመጠጥ ትንሽ መጠጥ ሲጠጣ አንተም አንደኛ የመደፋፈር የመነሳሳት ስትነዳ በማስተዋል የምታገኘውን ጥቅም በመጠጥ ምክንያት ያንን ታጣለ እና አደጋ ቅርብ ነው ላንተ። እግረኞችም ሆኑ አሽከርካሪዎች እደርሳለሁ በሚል ሐሳብ ብቻ ትግስት በማጣት ባልተገባ መልኩ መንገድን በመጠቀማቸው ምክንያት የሰው ህይወት እየተከጠፈ ይገኛል። ትግስት ጉዳይ በትግስት አሽከርክሩ በትሽት እናሽከርክር ብለን የምንዘምረው መዝሙር ሁሉ ጊዜ የሚዘምረው መዝሙር ለዚህ ዋና ማሳያ ነው። አንዳንድ ጊዜ የትራፊክ ጃሙ ይበዛል፣ ትግስት አይኖረንም፣ እናጨዋለን። አደጋ ይከሰታል፣ ከፊት ያለውን ነገር እናቅም፣ እናጨዋለን። መብራት ይዞ ሊሆን ይችላል፣ አደጋ ተፈጥሮ ሊሆን ይችላል፣ እናጨዋለን። ይህ ትግስት አለማጣት ነው። ህይወትን የሚያሳጣው ነገር ራሱ ትግስት ነው። የአንድ ደቂቃ የአንድ ሰከንድ ትግስት ይሄ ለህይወት ዋጋ አላት። በትራፊክ ጉዳይ ትግስት ኖሮ ሳንንቀሸቀሽ ሳንሮጥ ካሽከረከርን ለአደጋ ላንጋለጥ እንችላለን። አደጋውን ራሱ የከፋ ሳይሆን ልንቀንሶ እንችላለን። ስለዚህ ትግስት በጣም አስፈላጊ ነው። አንዳንዶቹ እንደዚህ አይነት ነገሮች አሉ። የፊተኛውን የትራፊክ ጃም የደረሰውን አደጋ ያለውን ነባራዊ ሁኔታ ሳይ ከኋላ የሚንቀሸቀሹ የሚሽለኮለኩ አሉ። በዚህ ሰዓት ደግሞ የከፋ አደጋ ልናደርስ እንችላለን፣ ሊደርስብን ይችላል። ትዕግስትም በማሽከርከር ላይ በጣም ወሳኝነት አለው።
ماريون سيازي مسلينيال تغستمي بالنغرم يطفال سو بمتاغس يراساچونم يليلاونم يوت متادغ يشلالو بيي نو ماسبو نا اندمتايول انديان ترومباوچ اولم سانين ترومباوچ بسوچ يوت لا يميادرسوت كفتنيا تصنو الله نا አላስፈላጊ ጥሩምባ በጣም ከፍተኛ የሆነ ጥሩምባ ኢቭን ከፊት ለፊቱ ምን እንዳለ ሳያቅ ከኋላ ዘም ብሎ ክላክስ የሚያርግ አሽከርካሪ አለ እንዴ እንዴ አይነት ያ ትግስት በማጣት ማለት ነው እና ትግስት ማጣት መገለጫዎቹ አንዱ ጥሩምባቸው ነው አሽከርካሪዎች ለማይረባ ሰከንድና በደቂቃ የማይቆጠርበት ሰዓት ትግስት ያለማድረግ ከፍተኛ ያካልም የንብረትም ጉዳት ስለሚያደርሱ ይሄን ነገር በማስተዋልና ትግስትን በተሞላ ሁኔታ ቢያሽከረክሩ የተሻለ ይሆናል ብዬ ነው ማስበው። አብዛኛውን ጊዜ አሽከርካሪዎች የትራፊክ ህግን አክብረው ከመአሽከርከር ይልቅ የትራፊክ ፖሊስ የቆመበትን ቦታ ያዩ እንደሚንቀሳቀሱና ይም ስተት መሆኑን የትራፊክ ፖሊስ የሥራ ኃላፊዎች ይናገራሉ። ብዙ ጊዜ አሽከርካሪዎቻችን ለምልክቱና ለህጉ ሳይሆን ተገዥ የሚሆኑት ለትራፊክ ፖሊሱ ነው። ትራፊክ ፖሊስ ባለበት ቦታ ብዙ ጊዜ ታዝበ ከሆነ እዚህ መንገድ ላይ በ50 ነው የሚለው ምልክቱ በግራም በቀኝም 50 ነው በ50 የሆነው በመክንያት ነው 50 ለምን ሆነ ብለው መጠየቅ መቻል አለባቸው ራሳቸው ነገር ግን ትራፊክ ፖሊስ እዚህ ጋር ኛ ራዳር ይዘን ስንቆም ከርቀት ያዩሃል የሚፈሩት አንተን እንጂ ህጉን ለማክበር ብዙ አሽከርካሪ ዝግጁ አይደለም ህግ ነው መከበር ያለበት ትራፊክ ፖሊሱ ህግ አስከባሪ ነው አንዳንድ አሽከርካሪዎች ህግን ከማክበር ትራፊክን የሚፈራበት ሁኔታ አለ ትራፊክ ያለበት ቦታ ላይ ፍጥነቱንም የሚቀነስ ሁኔታ አለ የሌለበት ቦታ ላይ ደግሞ እንደ ልብ የሚረግጥበት ሁኔታ አለ ያ ደግሞ ለአደጋ በጣም ከፍተኛ አስተዋጽኦ አለው ይሄ እንደ ተለመደ ነው አደጋው የሚደርሰው ህግን ካከበርን አደጋው ላይደርስብን ይችላል ላናደርስ እንችላለን ለምንድን ነው አንዳንድ ጊዜ የመንገድ ትራንስፖርት አጥንቶ ነው ምልክት የሚተክለው የፍጥነት ወሰድ የሚገድበው ተቆጣጣሪዎች ባሉበት ቦታ ላይ ለውጥ አለ ተቆጣጣሪ በሌለበት ቦታ ላይ ደግሞ ህግ ማክበር ሁኔታዎች አሁንም በደንብ እየታዩ አይደለም አሽከርካሪዎች ህግን ማክበር አለባቸው የሚልም ግንዛቤ በዚህ መልኩ እንፈጥራለን ይሄ አደጋ አለ ይሄንንም ቀጣይ እንሄድበታለን የሞት አደጋው ግን የሰው ልጅ ከሞተ መመለሻ የለውም ንብረት ይተካል የሰው ህይወት ግን አይተካም ይሄን ግንዛቤ ሊይዙ ይገባል በብዛት እንደዚህ አይነት ነገር የሚያደርጉት ይሄን ነው ማስተላለፈው ነው በሁሉም መንገድ ተጠቃሚዎች ስተት የሚደርሰውን አደጋ ለመቀነስ በቂ ግንዛቤ ሊሰጥ እንደሚገባ የተገለጸ ሲሆን የትራፊክ ፖሊስ አመራሮች በበኩላቸው በተለያዩ ቦታዎች ላይ እየተንቀሳቀሱ የግንዛቤ ማስጨበጫ ትምህርቶችን እየሰጡ መሆናቸውን ተናግረዋል። እዚህ አካባቢ ላይ እንደሚታወቀው በየጊዜው አደጋ ይደርሳል። እንደሚታሰበው በጣም ቦታውን በራሱ ቁልቁለታማ እንደመሆኑና አደባባይ እንደመሆኑ መጠን በፍጥነት የሚሽከረከር መኪና ነው ያለው እዚህ አካባቢ ላይ። ስለዚህ በተለይ እግረኞች ጥንቃቄ ማድረግ አለብን። ሮጣችሁ ተሽከርካሪ ውስጥ ትገባላችሁ አደጋ ይደርሳል። ስለዚህ ጥንቃቄ አድርጉ የሚለውን ነገር በሚገባ ጥንቃቄ ማድረግ እንዳለብን ማሰብ ያስፈልጋል። ቀጠናባ ኮቪዘሮች ጋር ተገናኝተን ኮሚኒቲ ፖሊሲንግ አሉን ከነሱ ጋር ኦፊሰር ወርደን ቀጠና ላይ እያስተማርን ነው ያለነው። ግንዛቤ እየሰጠን ነው ያለነው። በበቂ ሁኔታ ግንዛቤ እየሰጠን እያስተማርን ነው ያለነው። በትምህርት ቤቶች ባገኘነው አጋጣሚ መድረክ ከሻይ እስከ ሻይ ቡና እስከ መድረክ ድረስ ወርደን እያስተማርን ነው ያለነው። በርካታ ስራዎችን እየሰራን ነው አደጋውን ለመቀነስ። እንደምታዩ እኛ ክፍለ ከተማ ላይ በርካታ ባጃጆች አሉ። ከባጃጆች አንዱ ያደጋ መንስኤ ናቸው። እንደምታያቸው ከተማ ላይ ሲተራመሱ ነው የሚውሉት። ከዚህ ቀደም የተከለከሉ ቦታዎች ላይ እንደፈለጉ እየገቡ ከትራፊክ ጋር ግብ ግብ ነው። እነዛን ሞተር ሳይክሎችም ትልቁን ያደጋ እንትን የሚወስዱ ናቸው። ስለዚህ እነዚህ ላይ ከፍተኛ ስራ እየሰራን ነው። በክፍላችን ያለው የትራፊክ ህዝብ ግንዛቤ ክፍል በሚባለው ከነሱ ጋር በመቀናጀት በክፍለ ከተማችን ያሉትን ሞተሮች እንደ በጋራ በመሰብሰብ የአምስት ቀን ስልጠና የትራፊክ ምልክት ስልጠና የተለያዩ የግንዛቤ ስራዎችን ለአምስት ቀን ስልጠና ሰጥተን ምስክር ወረቀት ሰጥተኑላ አስመርቀናቸዋል። ለትራፊክ አጋዥ እንዲሆኑ ምልክትና ማመልከቻ እንዲያከብሩ የተዘጋጋ መንገድ ላይ ሞተረኛም ባጃጅም ተራ ላይ ካየ ትራፊክ እንዳይጠብቁ እንዲያስተናብር ችግሩን እንዲፈታ ምክንያቱም አደጋው ስለሚቀንስ በቅጣትም በምንም ተሞክሯል። እንግዲህ ግን ሰው ከዚህ በላይ ማስገንዘብ ነው። እግረኛውንም ይሁን ተሳፋሪውንም ይሁን በተለይም ደግሞ አሽከርካሪው በማስገንዘብ ነው በቃ ማለት
በማስተማር ነው። በቅጣትም ይሁን ነገር አይደለም ብዙ አመት ተመክሯልና ነገሮችን በማስተማር አስከፊ የሆኑ ነገሮችን በዶክመንተሪ መልኩም በፊልም መልኩም ማሳየት ነው። ምን ያህል አገር የሀገሪቱን ኢኮኖሚ እንደሚጎዳ ምን ያህል ቤተሰብን እንደሚያመሰቃቅል ቤተሰብ ተበታተነ ማለት ደግሞ አገሪቱ ኦልሞስት አንድ በአንድ ሰው ያጣች ነው ማለት ነው። በዚህ አጋጣሚ ደግሞ አንድ ተራ ሰው ብቻ ላይሞት ይችላል። በጣም ብዙ ኃላፊነት ያለው ሰው ሊሞት ይሞታልና በትራፊክ አደጋ ለነገ ተስፋ በጣም ብዙ ህፃናት ሊሞቱ ይችላሉ፣ ወጣቶች ተማሪዎች ሊሞቱ ይችላሉና በጣም በቃ ሰውን በማስተማር ነው። እየደረሰ ያለውን የመንገድ ላይ የትራፊክ አደጋ ለመቀነስ ሁሉም ህግና ደንብ በሚፈቅደው መሰረት በመንቀሳቀስ ራሱን ሊጠብቅ ይገባል የሚል መልእክትም ተላልፈዋል። በርካታ ሰዎች ያለ አስተዳዳሪ ያለ አሳዳጊ የሚቀርበት ነገር ስለላለ ሰው ሁሉ ራሱን ጠብቆ ቢንቀሳቀስ ራሱን ከትራፊክ አደጋ ይጠብቃል፣ በሰላም ወጥቶ በሰላም ይገባል። እኛ መልእክታችን ማንንም ሰው አደጋ እንዲደርስበት አንፈልግም። በሰላም ወጥቶ ራሱን ከትራፊክ አደጋ ጠብቆ ሰላም የሚገባበት የሚወጣበት ቢፈልግ የተሻለ ነው። መተሳሰብ ያስፈልጋል። አሽከርካሪዎችም ለእግረኛ፣ እግረኞችም ለአሽከርካሪዎች ካሰቡ የተሻለ ነው የሚሆነው። ስለዚህ ቅድሚያ መስጠት ያስፈልጋል ለሁሉም ማለት ነው። ሹፌሮችም ቅድሚያ እየሰጡ መኪና ዜብራዎች አካባቢ ጋር ፍጥነት በመቀነስና እንደዚህ አይነት ቁልቁለት ቦታዎች ላይ ቅድሚያ በመስጠት መሻገር ይችላሉ። እግረኞችም ደግሞ መኪና ተሽከርካሪ ነው፣ ብዙ ቴክኒክ ችግሮች ሊያጋጥሙት ይችላሉ። ስለዚህ ይይዝልኛል ፍሬም በሚል ብቻ ሳይሆን ርቀታቸውን ጠብቀው ቢሻገሩ፣ ጥንቃቄ ቢያደርጉ፣ ግራቸውን ይዘው ጠብቀው ቢሄዱ የተሻለ አደጋ መቀነስ ይቻላል ብዬ አስባለሁ። ማንኛውም አሽከርካሪ በሚያሽከረክርበት ወቅት አንደኛ በትዕግስት፣ ሁለተኛ በማስተዋል ፍጥነቱን ገደብ አድርጎ ቢያሽከረክር መልካም ነው። እግረኛም ደግሞ እንደምታዩ የእግረኛ መንገድን ተከትሎ አይደለም የሚጠቀመው እና እግረኛውም የእግረኛ መስመሩን የራሱን የእግረኛ መንገድን ተጠቅሞ ቢሻገር ቢሄድ መልካም ነው ላለው። መንገድ ተጠቃሚዎች በተቻለ መጠን ዜብራን መጠቀም አለባቸው ሲሻገሩ። ዜብራ በሌለበት አካባቢ አልፎ አልፎ ዜብራዎቻችን እየጠፉ ነው። ዜብራ በሌለበት አካባቢ ደግሞ ሰብሰብ ብለው ሲሻገሩ ግራና ቀኝ አይተው አረጋግጠው ተሽቀዳድመው ተሯሩጦ መሻገር ከአደጋ ራስን ሊያተርፍ አይችልም። ነገር ግን ቆም ብሎ አስቦ ግራውንም ቀኙንም አይቶ እርግጠኛ ከሆኑ በኋላ ሰብሰብ ብሎ ማሻገር። ሌሎች እናቶች፣ አዛውንቶች፣ አቅመ ደካሞች አሉ። እነዛ በመንገድ ላይ ሲንቀሳቀሱ ጉልበት ያለን ሰዎች፣ አቅም ያለን ሰዎች ዝም ብለን ማለፍ የለብንም። እነሱ የሚሻገሩ ከሆነ ቆም ብለን እጃቸውን ይዘን እናቶች፣ አባቶች፣ ደካሞችን የማሻገር ሁኔታው፣ ልጆች፣ ህጻናትን የማሻገር ሁኔታው ቢጠናከር ህብረተሰቡ ይህንን ቢያደርግ ጥሩ ነው። አሽከርካሪውም ደግሞ ህጉን ማክበር ከቻለ ለእግረኛው ቅድሚያ የሚሰጥ ከሆነ አደጋውን መቆጣጠር እንችላለን። ውድ የትራፊክ ደህንነት ፕሮግራማችን ተከታታዮች በጥቃቅን ስህተቶች የሰውን ህይወት መንገድ ላይ ያስቀረ ያለውን የትራፊክ አደጋን ለመከላከል እና ለመቀነስ የሚታዩ ክፍተቶችን ለማስወገድ የትራፊክ ህግን በመከተል አደጋውን ለመቀነስ ሁላችንም በጋራ መስራት ይጠበቅብናል በሚል የዝግጅት ክፍላችን መልእክት ተሰናበትን። ሰላም። Second, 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 second